ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን የጂኤምኤም ቴሌቪዥን አብናገኝ የጂኤምኤም መረጃችን ነው በቅድሚያ አርዕስቶች የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል የትውውቅና የመነጋገሪያ ኮንፈረንስ አካሄዳል የኢትዮጵያ ወንጌል ቤተክርስቲያን መካነ ኢየሱስ የደቡብ ምዕራብ ቤተ ሲኖዶስ ሰባተኛ መደበኛ ጉባኤውን በሚዛን አማ ከተማ አካሄዳል በመሠረተ ክርስቶስ ቤተክርስቲያን ዋናው ቢሮ በሀገራዊ ጉዳይ ዙሪያ ምክክር ተደረገል ከመረጃዎቹ ጋር ሚሱና የሰውነት ኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል የትውውቅና የመነጋገሪያ ኮንፈረንስ አካሄዳል የካውንስሉ ደቡብ አዲስ አበባ ክላስተር ሰኞ ሚያዝያ 23 ቀን 2015 ዓ.ም ጋርመንት በሚገኘው ሊቪንግ ክራይስት ዓለም አቀፍ ቤተክርስቲያን የአንድነት የትውውቅና የመነጋገሪያ ኮንፈረንስ ማካሄዱን ከኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል ያገኘው የኢትዮጵያ ወንጌል ቤተክርስቲያን መካነ ኢየሱስ የደቡብ ምዕራብ ቤተ ሲኖዶስ ሰባተኛ መደበኛ ጉባኤውን ከሚያዝያ 19 እስከ 21 ቀን 2015 ጉባኤው በሲኖዶስ ያለፉት አራት ዓመታት ጉዞ ላይ ሪፖርት ሰምቶ በአካባቢው እየተሰሩ ያለ የወንጌልና የልማት ስራዎችን ለማሳደግ አቅጣጫዎችንና የመፍትሄ ስራዎችን አስተላልፏል። እንዲሁም ጉባኤው ለመጪው አራት ዓመታት ሲኖዶሱን የሚመሩ መሪዎችን መርጧል። በዚህም መሰረት ቄስ ታጠቅ ክፍሌን በፕሬዚዳንትነት፣ አቶ አሰፋ ካሳ በምክትል ፕሬዚዳንትነትና አቶ ደሞዝ ሄኖክን በአቃቤ መዋይነት መርጧል። የኢትዮጵያ ወንጌል ቤተክርስቲያን መካነ ኢየሱስ ምክትል ፕሬዚዳንት ቄስ ዶክተር ታሪኩ ቶሎሳ፣ የዳስ ኮሚሽነር ዶክተር አበያ፣ የመካነ ኢየሱስ ሴሚናሪ ፕሬዚዳንት ቄስ ዶክተር ብሩክ እና ሌሎች ጥሪ የተደረገላቸው እንግዶች ጉባኤ ተካፍለዋል። ቤተክርስቲያኒቱ ለተመረጡት መሪዎችና አገልግሎታቸው እንደምትጸልይ ገልጻለች። መረጃው የኢትዮጵያ ወንጌል ቤተክርስቲያን መካነ ኢየሱስ ነው። በዚሁም በተያያዘ ዜና የኢትዮጵያ ወንጌል ቤተክርስቲያን መካነ ኢየሱስ ዋና ቢሮ አስተዳደርና ፋይናንስ የስራ ክፍል ከሚያዝያ 21 እስከ 23 ለሶስት ቀናት የስራ ሂደት ግምገማ ወርክሾፕ በሶደሬ አዳማ አካሂዷል። የስራ ክፍሉ ኃላፊዎችና ሰራተኞች በፈረንጆች አቆጣጠር የ2022 የስራ ሂደት ሪፖርት ሰምተው የ2023 የስራ ዘመን ያሰራር ማሻሻያ መንገዶች ላይ መንከራቸው በኢትዮጵያ ወንጌል ቤተክርስቲያን መካነ ኢየሱስ ያገኘው መረጃ ያመለክታል። በመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ በሀገራዊ ጉዳይ ዙሪያ ሚያዝያ 21 ቀን 2015 በመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ ሚሊዮን በለጠ አዳራሽ በተካሄደው ምክክር መድረክ ላይ ከአዲስ አበባ ክልል፣ ከምስራቅ አዲስ አበባ እና አካባቢው ጊዜያዊ ክልል፣ ከቡራዩ ወልመራ ጊዜያዊ ክልል እና ከአድአሚበን ጊዜያዊ ክልል ከመጡ ከመቶ በላይ ከሆኑ መሪዎች ጋር ሀገራዊ በሆኑ ጉዳዮች ላይ ገንቢ የሆነ ምክክር የተደረገ ሲሆን በጌታ ፊት ጸሎት ተደርጓል። የዕለቱ የክብር እንግዳ የሆኑት የቤተክርስቲያኒቱ ፕሬዚዳንት መጋቢ ደሳለኝ አበበ አሁን እያደረግነው እንዳለ ሁሉ በቀጣይም ጊዜያት በብዙ አስበልጠን እጅ ለእጅ ተያይዘን ከማገልገል ውጪ ሌላ መንገድም ሆነ እድል የለንም አክለውም ትናንት የረዳን እግዚአብሔር አሁን በብዙ ይረዳናል በማለት በተጨማሪም በዕለቱ ስብሰባውን የመሩት የመሰረተ ክርስቶስ ቤተክርስቲያን አስተዳደር መሪዎች ጉባኤ ምክትል ሰብሳቢ ዶክተር ሴፈ ወዳጅ ተመሳሳይ መልእክት በማስተላለፍ እግዚአብሔር በብዙ እንደሚረዳ አበክረው ለተሰብሳቢ መሪዎች ተናግረዋል። በመጨረሻም ስለ ኢትዮጵያ ቤተክርስቲያን እና ስለ ሀገራችን ኢትዮጵያ በመጸለይ የዕለቱ የምክክር ስብሰባ ግሩም በሆነ ሁኔታ ተጠናቋል። መረጃ የመጋቢ ሰብ አዲስ በመቋቋም ላይ ባለው ከለሚት ኩራ ክፍለ ከተማ የሃይማኖት ተቋማት ጉባኤ በላይ አባቶችና የሰላምና ጸጥታ ከፍተኛ አመራሮች ጋር ውይይት ተካሂዷል። የለሚት ኩራ ክፍለ ከተማ ጉባኤ በአሰራርና በአደረጃጀት መዋቅር የማደራጀትና በሰላም እሴት ግንባታ የሚያበረክተውን አስተዋጽኦ ለማሳደግ ያለመ የውይይት መድረክ ተከናውኗል። በነበረው ውይይት የሌሎች ክፍለ ከተማ ጉባኤዎች ተሞክሮና ልምድ በመቅሰም ወደ ስራ ለመምጣት በሚቻልበት ጉዳዮች ላይ ምክክር ተደርጓል። የምክክር መድረኮቹ በክፍለ ከተማ ደረጃ የሚገኙ ጉባኤዎች ግንኙነትና የስራ እንቅስቃሴ እንደሚያጠናክሩ የሚያደርግ ሲሆን እስካሁን ቦሌ ክፍለ ከተማ፣ የካ ክፍለ ከተማ፣ ቂርቆስ ክፍለ ከተማ፣ ጉለሌ ክፍለ ከተማ፣ አራዳ ክፍለ ከተማ፣ አዲስ ከተማ ክፍለ ከተማ ከሚገኙ ጉባኤዎች ጋር ውይይት የተደረገ ሲሆን በቀጣይ ቀናት ውይይቱ በሌሎች ቀሪ ክፍለ ከተሞች የሚቀጥል መሆኑን ከአዲስ አበባ የሃይማኖት ተቋማት ጉባኤ መረጃ ያመለክታል። በመጨረሻም ዜና አትሌቲክስ በዛምቢያ የተካሄደ በሚገኘው ከ20 ዓመት በታች የሩጫ ውድድር ኢትዮጵያ በአትሌት ምስጋናው አቁማ ወርቅ አገኘች። አትሌት ምስጋናው አቁማ በ10,000 ሜትር የሩጫ ውድድር አንደኛ ሆኖ በማጠናቀቁ ነው ለሀገሩ የወርቅ ሜዳሊያ ያስገኘው። በዛምቢያ ንዶ ላይ አፍሪካ ከ20ና ከ18 ዓመት በታች አትሌቲክስ ሻምፒዮና እየተካሄደ ይገኛል። መረጃው የኤፍሲ ነው። መረጃዎቻችን ከመጠናቀቃችን የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል የትውውቅና የመነጋገሪያ ኮንፈረንስ አካሄዳል። የኢትዮጵያ ወንጌል ቤተክርስቲያን መካነ ኢየሱስ የደቡብ ምዕራብ ቤተ ሲኖዶስ ሰባተኛ መደበኛ ጉባኤውን በሚዛን አማ ከተማ አካሄዳል። በመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ በሀገራዊ ጉዳይ ዙሪያ ምክክር ተደረገል።
ለለቱ ያዝናቸው ጂሚ መረጃዎቻችን እነሱን ነበር ከመረጃዎቹ ጋር እነሱን ያሳለፉት መረጃዎቹን ያዘጋጀናቸው ደግሞ ተመስገን ይመስገን ማንኛውም ጊዜ